የፌዴሬሽን ምክር ቤት በደቡብ ክልል ስር የነበሩ 6 ዞኖችና 5 ልዩ ወረዳዎች በክልልነት ለመደራጀት ያቀረቡትን የውሳኔ ሐሳብ ሲመለከት በርካታ ሐሳቦች ተነስተዋል። ውሳኔው ህዝብ ፍላጎቱን ያሳየበት ነውና የህዝብን ጥያቄ ለመመለስ ያለው ሚና ከፍ እንደሚል ተንጸባርቋል። ቀደም ብሎ የነበረው ክልል ውስጥ ይነሱ የነበሩ ኮንሰርኖች ህዝቦች በአግባቡ አልተደመጡም። በጋራ ስለሚያደራጁት ክልል በቂ ሐሳብ አልተለዋወጠም። ለእድገትም ለአብሮነትም ለፖለቲካዊ ተሳትፎም አቅም በሚሆን መንገድ ባለመምከራችን ምክንያት ተደራጀን አብረን እንጂ በጋራ ቀጣይ ለሀገር ቀጣይነትን በሚወስን መንገድ የጋራ አረዳድ ይዘን እየሄድን አይደለም የሚሉ ኮንሰርኖች በስፋት ይነሱ ስለነበር ለሀገር ትልቅ ፈተና ሆኖ ሰንብቷል። በፈቃዳቸው በህይወታቸው በጋራ ክልል መመስረትም ህገ መንግስታዊ ነው። በተናጠል ጠይቀው የነበረውም ህገ መንግስታዊ ነው። ግን ይበልጥ ይዘውት የመጡትን እሴት አጎልብተው ይዘውት የመጡትን የህብረ ብሔራዊ ወንድማማችነት አጎልብተው ማውጣት ግን ይበልጥ ለሀገርም ለራሳቸውም ለህዝቦቹ እንደሚጠቅም በተገናዘበ መንገድ ይዘው የመጡት እጅግ ታሪካዊ ውሳኔ ሆኖ ነው ያገኘሁት። በአንድ ክልል የመደራጀት ፍላጎትን የያዘው የውሳኔ ሐሳብ ለፌዴሬሽን ምክር ቤት ከመቅረቡ አስቀድሞ ህዝቡ በተለያየ ደረጃ በርካታ ውይይቶችን ማካሄዱ በዚሁ ተነስቷል። አብሮነትና ህብረ ብሔራዊነቱን ጠብቆ የመልማት ጥያቄውን ለመመለስ ብልጽግናውንም ጭምር ለማረጋገጥ ህዝቡ ያለውን ቁርጠኝነት አንጸባርቋል። በዛሬው ውይይትም የለውጡ መንግስት ለህዝብ ጥያቄ ምላሽ ለመስጠት የሄደበት ርቀት የሚያስመሰግነው እንደሆነ ተነስቷል። በዛሬው ውይይት በነበረው አሰራር ውስጥ የነበረው የኢፍትሐዊነትና የህዝቦች እኩል የመጠቀም መብት ጉድለት ነው። ይህንንም ብልጽግና በጣም በበሰለ መንገድ ተመልክቶታል። በብስለትም አይቶ ህዝቦችን ባለቤት በማድረግ በሰለ ያለ ውይይትን ረዘም ያለ ጊዜ ወስዶ አጥንቶ ህዝቦች በጣም ውስጣዊ አድርጎ ተወያይቶ በፈቀዱትና በፈለጉት መንገድ እንዲደራጁ ይሁንታ ሰጥቶ እዚህ ላይ የመጣ መሆኑ የብልጽግና አካሄዳችንና ጉዟችን በእውነት ትክክለኛ መንገድ ላይ መሆኑን ያሳያል። ዲሞክራሲያዊ በሆነ መንገድ የህዝቦች ጥያቄ መመለስ አለበት የሚል አቋም ከተወሰደ በኋላ የታፈነውም ጥያቄ እንደ አዲስ እየቀረበ ምላሾችም እየተሰጡ የሚሄዱበት አግባብ ነው ያለው። ይሄ እጅግ የሚያኮራ ህዝቦችን የማዳመጥ የህዝቦችን ፍላጎት የመለየት የእነሱን ፍላጎት ደግሞ የመወሰን አይነት አካሄድ ከዲሞክራሲያዊ ልምምድም አኳያ ከአብሮነትም አብሮ ከመኖርም አኳያ በጋራ ስንኖር አንዱ ብሔር ብሔረሰብ የጠየቀውን መብት በማክበር በጋራ አንድነታችን የሚበለጽግበት ሂደት ስላለም ይሄ ትልቅ ነው የሚላለኝ። በውይይቱ ለተነሱ ሐሳቦች ምላሽም ተሰጥቷል። አሁንም አደረጃጀት በራሱ ግብ እንዳልሆነና የህዝብን ተጠቃሚነት ለማረጋገጥ ወሳኝ ስለመሆኑ ተሰምሮበታል። በደቡብ ክልል ላይ በርካታ ዞኖች ቅድም እንዳስቀመጥነው ለብቻ በክልል የመደራጀት ጥያቄ አቅርቧል። ሰው እያንዳንዱ ዞን ለብቻው ልደራጅ ብሎ በጠየቀው መሰረት ብሄድ ግብ አይደለም። ፎርዛት ማተር የህብረተሰቡን ተጠቃሚነት የህብረተሰቡን የመልማት ጥያቄ ሊመልስ የሚችል ጉዳይ አይደለም። ስለዚህ ለዚህ ነው ሰብሰብ ብሎ ብሔር ብሔረሰቦች ተማምነው አምነው ፈቅደው ሀሳብ ቢያዋጡ ያላቸውን ሀብት ቢሰበስቡ በጋራ ቢሰባሰቡ ለሀገርም አቅም ለአካባቢያቸውም ልማትና እድገት በጋራ ተረባርበው ሊያሳኩት ይችላሉ ከሚል አንጻር ነው እና ስናስቀምጠው አጀንዳውን ለማሳነስ ሳይሆን የአደረጃጀት ጉዳይ በዚህ ደረጃ መታየት አለበት የሚል ሀሳብ ስለያዝ ነው። በዚሁ ውይይት ህዝቡ ዛሬም አብሮነቱ ላይ እንዲያተኩር ለመልማት ያግዘኛል ያለውን አደረጃጀትም እውን ለማድረግ ውይይትን መሰረት ያደረገ አካሄድ እንዲከተል ስራዎች መሰራት እንዳለባቸው ተንጸባርቋል። ከህዝበ ውሳኔ በኋላ ይደራጃል ተብሎ የሚጠበቀው አዲሱ ክልል ከነባሩ ሲወጣ ነባሩ ክልል በምን መልኩ ይቀጥላል የሚል ጥያቄም ተነስቶ ተከታዩ ምላሽ ተሰጥቷል። አሁን ቀሪ ዞኖች አካባቢ ያለው ቀሪ ዞኖቹ እንደተባለው ከዚህ በኋላ ባለው ነባር ደቡብ ብሔር ብሔረሰብ ህዝብ ክልል ነው ብለን ዝም ብለን በዛ የምንወስደው አይነት እንዳይሆንና ሪፎርም አድርገው ራሳቸውም ቶሎ ብለው ምክንያቱም አሁን 11 ብሔር አካባቢ ይቀራል። አብዛኛው ኦልሞስት ውሳኔ እያገኘ ስለሄደ እሱም ተነጋግሮ መወሰንና ማስተካከል ያስፈልጋል። ለዚህም ከህዝባችን ጋር በቅርብ ሆነን መስራት ይኖርብናል።
ዋናው የሚፈለገው በዚያ አደረጃጀት የህዝቦቻችን የልማትና የዲሞክራሲ ጥያቄዎች እንዲመለሱ የማድረግ ጉዳይ ስለሆነ እዚ ላይ ቀሪ ስራዎች መስራት ይኖርብናል። እንደሚታወቀው ሲዳማ ክልል ሲወጣ የቀረው ክልል አብሮ ቀጥሏል። ደቡብ ምዕራብ ክልል ሲወጣ የቀረው ደቡብ ብሔር ብሔረሰቦች ህዝቦች አብሮ ቀጥሏል። አሁን ደግሞ የደቡብ ኢትዮጵያ ህዝቦች ክልል በክልል ተደራጅቶ እየወጣ ያለበት ይቅርታለ። ቀሪ አካባቢዎች አሁን ባለበት ሂደት ሪፎርም አድርገው አንዳንድ ጉዳዮችን አይቶ በማስተካከል ሰብሰብ ብለው ወደ ተሻለ ደረጃ ላይ ሊያልፉ የሚችሉበትን ነገር ማመቻቸት ይገባል።